ይህን ከማይንድ ሴት ጋር ይያዛል። ከማይንድ ሴት ጋር ይያዛል። ማይንድ ሴት ማለት ነው ኤቭሪቲንግ ኢዝ ሃፍ ፉል ብሎ ማሰብ ከጀመረ፣ ፖዚቲቭሊ ማየት ከጀመረ፣ እኔ ያለኝ ባዲው ሙሉ አይደለም ያለኝ ሙሉ እንዲሆን ፕሬ ያስፈልገኛል ካለ የዩኒቨርስስ ጉዳይ አጀንዳ ነው። ይህን አትቲዩድ ለመፍጠር በርካታ ኤፈርት እየተደረገ ነው። ውጤቶችም እየታዩ ነው። ግን ጀማሪ ስለሆነ ይህም የሚያድግ ጉዳይ ይሆናል ማለት ነው።